ያለውን እንትኖች ራሱ በመሰሰብ እንዳለ ማለት ነው። ኢሞ ምናምን ምናምን መጠቀማችን ነው። በቃ አልመጠቀማችን እንዳለ እንትን አደረገብ እና እስኪ ቆይ ነገ የሆነ ፎርማት አስደርገዋለሁ። ምክንያቱም እነሱ ካልሰሩ ደግሞ ከሰው ጋር መገናኘት አልችልም። እንዴት ነው አንተ ስራ እንዴት ነው? ጠፋ። ቡክሳን ራሱ በቃ ከዛ በኋላ አላገኘሁትም። ኢሞ አይሰራማ። እሱን የማገኘው በኢሞ ነው። ሜሴንጀር ላይ አንተ አይደል ላክልኝ? ኖ አለኝ። ሜሴንጀር ላይ አንተ ነበርክ ላክልኝ። አገኘዋለሁ። ይህን ሳምንት እረፍት ይኖረኛል። ለማስብ ደውልለታለሁ ቀጥታ በቃ ነገሮች ይስተካከላሉ። በቃ ቦታ ቦታ ይዛሉ ታውቃለህ። ነገሮች ቦታ ቦታ ይዛሉ እና በቃ እነሱ እንትን ለማለት ሮጠዋለሁ። እኔ ምልክ የሆነ ጥያቄ ጠይቀህ ከእኔ እንኳን አይደለም ለሰው ነው። የሆነ ቢዝነስ የሚሰራ ሰው ታውቃለህ? ወረቀቱ ከለንደን አቅቶ መውሰድ የሚችል
No, ከዚህ ወደዛ ያ የሆነች ፍሬ እንዳለች እና በጣም ሰው ፈለገች ሲገና ሰውየ የሆነ ጠይቃ በምን እንደተፋረሱ አላት። ነበረ ግን ተፋረሱ ሳንቲም ሆነ Take a lot, it's digital. That's what I do.